ሀገር የማፍረስ አላማን አንግቦ የሚንቀሳቀሰው አሸባሪው የህዋት ቡድን በአፋር ጋሊኮማ ከፈጸመው አሰቃቂ ጭፍጨፋ ባለፈ በተለያዩ የአፋር ክልሎችም ጥቃት ለመፈጸምና ሰርጎ ለመግባት የሚያደርጋቸው ሙከራዎች በአፋር ሚሊሻ ልዩ ኃይልና በመከላከያ ሰራዊቱ ቅንጅት ድባቅ የተመታ ነው። አሸባሪው አሁንም በጭፍራ ወደ አፋር ዘልቆ ለመግባት የሚያደርጋቸው ሙከራዎች በአፋር ሚሊሻ እየከሸፉ እንደሆነ የጭፍራ ሚሊሻ አዛዥ መሐመድ አዋል ገልጿል። ሰልቆ መግባት ፈልጎ ወደ ሚሌ መስመር ላይ ሰው ለመደናገር ፍላጎት እንዳለ መስሎን እዘን ልዩ ኃይል ኮማንደሮች አስረከቡ ነው። ከነ መረጃ ከነ ንብረቱ ከነ ደብዳቦቹ ከነ ፎቶ ሁሉ መጣዋቂያ ነበረው ለነሱ አስረከቡ ነው። ያለፈው ሳምንት ደግሞ እዚህ ምስግ ላይ መጥቶ መስግደን እዚች መስግደን የምትባል ቀበሌ አላት እንይዛለን ብለው ሲመጡ አፋር ሚኒሻ ልዩ ኃይሉ ድረዛር ፈርገን አፋር ሚኒያ ሰጋብተን ከ60 በላይ የሆነ አንድ ቦታ ከ48 የሆነ አንድ ቦታ አስቀርተን አባረር ነው። በአፋር ጭፍራ ግንባር የአፋር ሚሊሻዎች ከመከላከያው ጋር በመቀናጀት አሸባሪውን ለመደምሰስ እየሰሩ እንደሆነም ተመልክተናል። አሸባሪው ጁንታው ቡድን ጦርነት ከከፈተብን ጀምሮ እኛ እዚሁ ከጓደኞቻችን ጋር እዚሁ ምሽግ ላይ ነው የምንገኘው። ያሸባሪውን ፍላጎት እንዳይሳካ በተጠንቀቅ ቆመናል አለን። የአፋር ሊሃሊና የኢትዮጵያ መከላከያ ጎን ሆነን እንታገላለን እናስወጣለን ከሀገሩ ማለት ነው ዱንታ። አሸባሪ ቡድኑ በአፋር የፈጸማቸው ኢሰባዊ ድርጊቶች የአፋርን ህዝብ አስቆጥተዋል። ለዚህም አሸባሪውና ግብራበሮቹ ሙሉ በሙሉ እስከሚደመሰሱ በቁርጠኝነት እንደሚታገሉ የአፋር ሚሊሻዎች ተናግረዋል። ዛሬ አፋር ሁሉም ተቆጥቷል። ቤት ስለተወረረባቸው ተቆጥቷል እንዳለ ተቆጥቷል። ከቤታቸው እስከማውጥ ምናወጣበት ድረስ እኛ ቤት እንደደረፈበት እነሱ ቤት እስከምንደረፈበት ድረስ እንደማይቆም ደሞ ተስፋለን። ሴቶቹ መንገድ ላይ ይወለዱ አክመደቃማቹ ባልቴቶቹም ሽማግሌዎችን መንገድ ላይ ይሞቱ ነው ያሉት። እና ይሄ ሶኛ ባህር የሌለው አውሬ መማከት ነው ያለብን በሚል ዳግም እንዳይነሳ መማከት ብቻ ሳይሆን ከዚሁ አከባቢ ላይ ስጋት ህዝብ ላይ ስጋት የሚፈጥሩን ስጋት እንዳይፈጥር ካነጭራሹ መጥፋት ነው አላማችንኛ። የጭፍራ ኮማንድ ፖስት አስተባባሪ አብዱ ሙሳ ሁሴን የአፋር ወጣቶች ሚሊሻና ልዩ ኃይል ከመከላከያው ጋር በቅንጅት መስራቱ ውጤታማ አድርጎናል ይላሉ። በጋራ በመቀናጀቱ እየተወሰደ ያለውን እርምጃ ከቀን ወደ ቀን ውጤትም እያመጣ ነው ያለው። ስለዚህ በዚህ ግንባር ላይ እስካሁን ድረስ ምንም አይነት ወደፊት እንኳን አንድ ሲንዝር እንኳን መራመድ አልቻለም። ስለዚህ ይሄ ሊሆን የቻለው ሶስቱ በጋራ የሚያደርገው ውጊያ ስላለ ነው። ምክንያቱም እያንዳንዱ በተናጠል የሚያደርገው ነገር የለው። ስለዚህ ተነጋግሮ ነው የሚያደርጉት። ሚኒሻውንም ልዩ ኃይልም መከላከያም አንድ ላይ ተነጋግሮ ተናቦ ሶስተኛ ደግሞ የአፋር ማህበረሰብ ተጨምሮበት ማለት ነው የሚያደርገው ነገር በጣም ውጤታማ ያደርገ ነው። ተናቦ ነው የሚለው የዋለውን ነገር ማታ ገምግሞ ነው እየተረመዱ ያሉት። አሸባሪው የህዋት ቡድን በወልዲያ በኩል አድርጎ በአፋር ክልል በዞን 1 በጭፍራ በኩል ሰርጎ ለመግባት የሞከረውን ሙከራ የመከላከያ ሰራዊቱ የአፋር ሚሊሻና የአፋር ልዩ ኃይል በጋራ በመሆን ምኞቱን ቅዠት አድርገውታል። አሁን በዚህ በመንገኝበት በጭፍራ ግንባርም የአፋር ሚሊሻዎች እንዲህ በተጠንቀቅ 24 ሰዓት የጁንታውን ሰርጎ የመግባት ሙከራ ለማክሸፍ እየተጠባበቁት ይገኛሉ። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ ግንባር። አሸባሪው ህወሓት ከተላላኪው ሸኒ ጋር በመሆን በተለያዩ አካባቢዎች እየገባ በአፋር ጋሊኮማ የሰራውን አይረሴ ጥፋት ለመድገም እየተፈጨረጨረ ይገኛል። ከዚህ ጥፋቱ ያልተገደበውን አሸባሪውን ቡድን ለመደምሰስ ደግሞ ሁሉም ኢትዮጵያውያን ርብርብ እያደረጉ ይገኛሉ። በተለይ ደግሞ በተለያዩ አካባቢዎች የሚገኙ ሚሊሻዎችና የተለያዩ የጸጥታ አካላት ከመከላከያ ሰራዊቱ ጋር በመሆን በየአካባቢያቸው ቡድኑን ለመመከት እየሰሩ ያለው ስራ ታሪክ የማይረሳው ነው። የሚመጣው ጠላት ያ ለማስ ለዱንታ ለልዮስና ለጻኖች ላይ ኢትዮጵያ ህዝብ ላይ ማጥፎት ጥፋት እንከላከላለን ብለን
ለሊትም ጧትም እዛ ምስግ ላይ ያለ ሰራዊቶች ነው አሁን እዚ ላይ ያታየው አንድ ኃይል ነው ከዚህ የበለጠ 700 ምናምን ኃይል ተዘጋጅተን ያለን አይገባን ከገባ አይወጣን ብለን በአላማ ይዘናል እነሱ አሁን በተለያዩ በመስጊድም በምንም ሁሉንም ጥፋት ብቻለን ብዙ ነገር ያደረጉን ነው ከጥፋት ያልፋል ነገራቸውም እነሱ ለመደምሰስ ይሁን እንደምታዩት የኛ ኃይላችን ተጠናከረ ነው የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ በተለያዩ ግንባሮች በመንቀሳቀስ ጁንታውን ለማጥፋት እየሰሩ ያሉ ሚሊሻዎች የጸጥታ አካላትና ሌሎች የህብረተሰብ ክፍሎችን የማበረታታትና የመደገፍ ስራ እየሰሩ ይገኛሉ በዚህም በተለያዩ ግንባሮች ጁንታውን ለመቅበር በኢትዮጵያ መከላከያ ሰራዊት ሚሊሻዎች ልዩ ኃይሎችና ሌሎች የጸጥታ አካላት አማካኝነት እየተሰሩ ያሉ ድሎችን አድንቀ ጁንታውን እየመቱት ያለው ምት ታሪክ ሁልጊዜ የሚያስታውሰው ኢትዮጵያኖች ሁልጊዜ ትልቅ ቦታ የሚሰጡት በክብር መዝገብ ላይ ተመዝግቦ የሚኖር ታላቅ ገድል ነው እየሰሩ ያሉት ብዙ ጊዜ ጁንታው በአፋር መሬት ላይ ገብቶ የኢትዮጵያን ወደ ውጪ የሚመጣና የሚወጣ ያቀርቦት መስመሩን ለመዝጋት ብዙ ሙከራ አድርጓል ብዙ ሙከራ ግን ባፋር ጀግኖች ባፋር የቁርጥቀል ልጆች ምኞቱ ሳይሳካ ቀርቷል ብቻ ሳይሆን ወያኔ ጁንታ ባፋር መሬት ላይ እንዲቀበር ትልቅ ስራ ተሰርቷል እነዚህ ጀግኖች በተለያዩ አካባቢዎች ላይ ከመመለከተው አካልና ከህብረተሰቡ ጋር በመናበብ ጁንታውንና ተላላኪውን ሸኔን በመደምሰስ የተለያዩ ድሎችን እያስገኙና በገባባቸው ቦታዎች ሽንፈት እንዲከናነብ እየሰሩ ነው ኦሮሞ ብሔረሰብ አስተዳደር እንድሩም አጎራባች ዞኖችም በጣም ተናበን ስራ እየሰራን ያለንበት ሁኔታ ነው ያለው ህዝባችን በሚገርም ሁኔታ በጣም ተላልቅ ገድሎችን ፈጽሟል አምስት ሰው ሆኖ ከመቶ ስምንት ሰው በላይ ገለው ከሁለት መቶ ሰው በላይ አቁስለው በጣም ኃይለኛ ሰራዊት የተባለውን የበተነ የብሔረሰብ አስተዳደር ነው በተለይ መሳሪያ ያለው ውጊያ በማካሄድ ውጊያ ማካሄድ ብቻ ሳይሆን የውጊያ ስልቱንም ጭምር በመቀየር አቋራጭ መንገዶችን ጭምር ይሄ አካባቢው ማህበረሰብ የሚያውቀው ከመሆን ጋር ተያይዞ የሀገር መከላከያ ሰራዊታችንን ይዞ በአቋራጭ መደምሰስ የሚገባቸው ኤሪያዎችን ጭምር እየመራ በዛ አግባብ እየደመሰሰ ያለበት ሁኔታ ነው ያለው በዚህ አካባቢ አብዛኛው አለ የሚባልበት ወተላይ የገባን የእንትን የማጣራ ስራም እየሰራ ነው አሁን በቅርብ ጊዜም ብዙ ልጆችን ይዘን እዚህ የተያዙም አሉ እንደዚህ ገብተው ሰርጎ የገቡ አንዳንድ ሁለት ሶስት የሆኑ ነው አሁን እየገቡ ያሉት ጁንታው አዲስ አበባ ውስጥ ከህዝቡ ዘርፎ የሰራቸውን ፎቆች ለማስመለስና ሀገርን ለማፈራረስ የትግራይ ህፃናትን እየቀጠፈ መሆኑን ያነሱት ዶክተር አለሙ ስሜ የህምኞቱ ከንቱ ሆኖ እንደሚቀርና ከተደበቀበት ጎሬው በወጣ ቁጥር ሞቱን እያፋጠነ መሆኑን አንስተዋል ጁንታው ከጎሬው ከዋሻው እየራቀ በሄደ ቁጥር ቀብሩን ራሱ ያመቻቸ እንደሚሄድ ምንም ጥርጥር የለንም ይሄን በተግባር ያያየን ያለነው ከጎሬው ከጉርጓዱ እየራቀ እንዳይጧ ከጉርጓዱ ከጎሬው እየራቀ በሄደ ቁጥር መሞቻውን መቀበሪያውን ያመቻቸ የኢትዮጵያን ህዝቦች የተባበረ ክንድ እየቀመሰ ወደ መቃብሩ እየገባ መሆኑን በተግባር ያየን ያለነው ቡድኑ እየፈጸመ ያለው ጥፋት የኢትዮጵያውያንን አንድነት እየጠነከረ እንዲሄድ አድርጎታል ያሉት ሚሊሻዎቹና የጸጥታ አካላቱ አሁንም ቢሆን ቡድኑ ከገጸ ምድር እስኪጠፋ ድረስ ጠንክረው እንደሚሰሩና ምንም እንደማይበግራቸው በከፍተኛው ኔ ይናገራሉ ጁንታው ሀገር የማፍረስ ሴራውን መልክና ይዘቱን እየቀያየረ ሙከራ ቢያደርግም በየደረሰበት ሁሉ ድባቅ እየተመታና በጀግኖች የሀገር መከላከያ ሰራዊት ሌሎች የጸጥታ ኃይሎች በአፋርም በአማራም እንዲሁም በሌሎች ኢትዮጵያውያን የጋራ ትብብር እየተደመሰሰ ባለበት ሰዓት ላይ ነው ያለነው ይሄ ትግል ደግሞ ጁንታ በገባበት ሁሉ እየተቀበረና እየተደመሰሰ የሚቀጥል ትግል ነው ይሄንን ደግሞ ኢትዮጵያውያን በጋራ ቆመው በአንድነት ያደረጉ ያሉት ርብርብ ይቀጥላል እኛ አሁን ዛሬም ነገም ጁንታን ወደዛ እንጂ ወደዚህ እንዲመጣ አንፈልግም እኔ የምፈልገው አሁንም
ከሰራይታችን ጎን ዛሬም ነገም ባልኛ ቀን ወደ ኋላ ለመለስም ጅንታጅ ራስን እናጠፋለን ማለት እቅዳለ እና አሁንም ያው ጥሩ ነው በዚህ ባለንበት እንቀጥላለን ላለ ለሀገር በቃ ወደዚህ ለማስገባት እኛን ሞታለን እንጂ ሸኔና ጁንታው ወደ የኛም ክልል ውስጥ አናስገባም። የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜም ሁሉም ኢትዮጵያውያን በተለያዩ ግንባሮች ላይ በመሳተፍ የጁንታውን ስርዓተ ቀብር እንዲያፋጥኑ ጥሪ አቅርበዋል። ኢትዮጵያን በማንበርከክ እንደገና ዳግም አፍሪካ ላይ ቅኝ ግዛት አገዛዝ መዘርጋት የሚፈልጉ የሩቅ ጠላቶችም ኢትዮጵያኖች ከነኩን የማንቀመስ የእሳት አለሎ መሆናችንን ለማሳየት እንድክ እንዳፋር ጀግኖች ሁሉም ኢትዮጵያዎች እንደዚህ በግንባር ተገኝቶ የወያኔን ስርዓተ ቀብር እንዲፈጽም ጥሬን አስተላልፋለሁ። የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ በተለያዩ ግንባሮች ላይ እየተሳተፉ ላሉ ሚሊሻዎችና የጸጥታ አካላት እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። ሚሊሻዎቹና የጸጥታ አካላቱም ከመንግስት ለተደረገላቸው ድጋፍ አመስግነዋል።